ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ዛሬ በጣም ደስ የሚል ቀን ነው። ይህን ቻናል ከከፈትኩኝ ወደ 1 ወር ከ15 ቀን ቢሆነው ነው እና በዚህ በአጭር ጊዜ ውስጥ ከ8000 ህዝብ የሚሆን ወይም ከዛ በላይ ሰብስክራይብ አድርጓል እኔ ቻናል ላይ። በጣም በቃ አይምሮ ማመን ነው ያቃተኝ፣ ለምን እንደዚህ ይሆናል ብዬ አልጠበኩም በአጭር ጊዜ ውስጥ። አሁን ሳየው እንዳካሄዱ ከሆነ ከትንሽ ጊዜ በኋላ ወደ 10000 ይገባል እና 10000 ሲገባ እንዴት ሰለብሬት ላርግ የሚለውን ሀሳብ እያሰብኩኝ ነበር እና ካመንታችሁን ማንበብ ጀመርኩኝ እና አንድ ሰው የጻፈውን ሳይ ሲምስ ላይክ ጉድ አይዲያ ጥሩ ሀሳብ ይመስላል ብዬ እሱን ላደርግ ነው። አሁን አልነግራችሁም፣ ቪዲዮ መጨረሻ ላይ እነግራችኋለሁ። ለዛሬ ሌላ ያዘጋጀሁላችሁ ነገር አለ። ሰው እሱን መጀመሪያ ሰራ እና ከዛ ያዘጋጀሁትን ነገር እንዴት እንደምታሸንፉ እና እንደሱ እንደሱ የሚሉትን ነገሮች እነግራችኋለሁ። ሰው አብራችሁን ቆዩ። ኦኬ፣ ዛሬ የምንሰራው የልፕ ስክራብ ይባላል። ይሄ ልፕ ስክራብ አሁን ለምሳሌ እኛ ጋር አሁን ፎል ሲዝን ነው። በጣም ነፋስ አለ ውጪ። ከንፈራችን እንደምታዩት ድርቅ ይላል፣ ይሰነጣጠቃል እና ታህሳስ፣ ጥር፣ ካቲት አካባቢ ኢትዮጵያ እንደሚባለው የሆነ ነፋስ አለ አይደል? ሰውነታችን ስንጥቅጥቅ እንደሚያደርገው ያልክ እንደዛ ማለት ነው እና ከንፈራችንንም ይሰነጣጥቀዋል ያለው ሲዝኑ እና ለሱ ሶሉሽን ነው ያዘጋጀሁት። ወይም የተላላጠውን ሞይስቸራይዝ አድርጎ ከላይ ያለውን የሚነሳውን አንስቶ ከንፈራችንን ጥሩ የሆነ ፊሊንግ ይተውልናል ማለት ነው፣ ይሄኛው ከተነሳ በኋላ። ሰው ለዚህ የሚያስፈልገን ስኳር፣ ማር፣ ኮኮናት ኦይል። ኮኮናት ኦይል ከሌላችሁ አለቭ ኦይል ሊሆን ይችላል ቤታችሁ ውስጥ እና ፔፐርመንት። ፔፐርመንት ትባላለች። በየስቶሩ ልታገኙ ትችላላችሁ፣ ኦርጋኒክ ስቶር ውጭ አሜሪካ ሀገር ውስጥ ለምትኖሩ። ካላገኛችሁትም እትስ ኦኬ፣ ብዙም አስፈላጊ አይደለም። ግን ካለ ከሰራ ነው በኋላ የሆነ ፍሬሽ ፊሊንግ አለው መጨረሻ ላይ ይሄ ፔፐርመንቱ የሚያመጣው ማለት ነው። ሰው የሚያስፈልገን አንድ ማንኪያ ስኳር፣ ትንሿን ማንኪያ ማለት ነው። እና ግማሽ ማንኪያ ትንሿን ማር፣ እዚህ ላይ እንደምታዩት እያረኩት ነው። እና ግማሽ ወይም ሩብ የምትሆን ኮኮናት እና ችን ፔፐርመንት ካገኛችሁ 2 ጠብታ ብቻ ማለት ነው። 1 2 ከዛ እንቀላቅለውና እንደዚህ አይነት ይሆናል። እዛ እንደዚህ አይነት ባዶ እቃ አዘጋጅቻለሁ። እሱ ካላችሁ እዛ ውስጥ እናደርገውና ለረጅም ጊዜ እንድንጠቀምበት ማለት ነው። ቻፕስቲክ የያዛችሁ ይመስላል ማለት ነው ቦርሳችሁ ውስጥ እንደዚህ። ሰው አጠቃቀሙ ትንሽ የበጃችን እንወስድና እንደዚች አድርገን እናሸዋለን። Thank you.
አሁን እንደዚህ ሳፍት ስለሆነ የፈለግነውን አይነት ሊፕስቲክ መቀባት እንችላለን ማለት ነው። ይህን ከተቀባም በኋላም ራሱ የሆነ የተሰነጣጠቀ ነገር የለም ማለት ነው። ሞይስቸራይዝ ነው። ፍሬሽ ፍሬሽ የሆነ ሽታ ነው ያለው። ደስ የሚል ነው። ሁሉም ነገር ኦርጋኒክ ነው። ሰው ያ ይህን ይመስላል። ጨርሻለሁ ቢቀባባውን ነገር። አሁን ወደ አናውንስመንት የገባለው ማለት ነው። ኦኬ፣ አሁን መጨረሻ ላይ ደርሻለሁ። አናውንስመንቱ ምንድን ነው? ወይም የምሰጠው ጊፍት ምንድን ነው የሚባለው? ተራ የክርስቲያን ሉቡተን ሊፕስቲክ ነው። ሶስት ሆኖ ነው የሚመጣው። እነኚህ ሶስቱም ከለራቸው አንድ አይነት ነው። አንደኛው ሁሉም ግን የተለያየ አይነት ከለር ነው የሚባለው። ቀይ ሆኖ የተለያየ ነው። አንዳንዱ ማት ከለር ነው፣ አንዳንዱ ሻይን አለው እና ሶስት የተለያየ ነው። ይሄ የኔ ነው፣ ግን ሌላ አዲስ ገዝቼ ነው የምልክላችሁ። ያላችሁበት ሀገር ኤኒዌር ኢን ዘ ካንትሪ፣ ዩኤስም ሊሆን ይችላል፣ ካናዳም ሊሆን ይችላል፣ ዩሮፕም፣ ሳውዲ፣ ኢትዮጵያ፣ ኤኒዌር ኢን ዘ ወርልድ ያሸነፈ ሰው በአድራሻው ይላክለታል ማለት ነው። ልክ 10,000 ስገባ በዚህ ነው ሰለብሬት ላደርግ ያሰብኩት። በሚቀጥለው ደግሞ እግዚአብሔር ቢፈቅድ 20,000 ስገባ 30 እያለ ሲቀጥል እንደዚሁ በመስጠት ነው ሰለብሬት ማድረግ የምፈልገው ከእናንተ ጋር። ለምን ጊዜያችሁን ሰጥታችሁን ታይማችሁ ሰውታችሁ ነው የኔ ቪዲዮ የምታዩት ያላችሁት። ስለዚህ ይህንን ደግሞ ከእናንተ ጋር ሼር ማድረግ አለብኝ፣ ይህንን ሰክሰስ በሚለው ነው። በጣም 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 አመሰግናለሁ ስላያችሁኝ። ፕሊዝ ለማሸነፍ ይህን ነገር ካመንት ማድረግ አለባችሁ። በጣም ካመንቱን አያለው። ሰብስክራይብ አድርጉ፣ በደንብ ላይክ አድርጉ ቪዲዮዎችን። ሰው ሞር እያነበኩኝ እያየኋችሁ ካሚኒኬት እንዳደርግ እና አሸናፊው እንዳልኩት ይላክለታል ቤቱ ድረስ ማለት ነው። ሰው ያ ለዛሬ ያለኝ ይሄ ነው። በጣም ኤክሳይትድ ነኝ፣ ደስ ብሎኛል። ኔክስት ታይም እስከምንገናኝ ድረስ ደህና ሁኑ።